ኪነት ከተል ስሙ ሳይሆን የመጣውቂያ ስሙ መሆን ነበረበት። እቺ ጻሃይ የኔን ስኬት ልታበስር ነው ወጣችሁ ብሎ ቀኑን ሙሉ ሲዞሩሉ ማታ ያነከሰ ይገባል። አልሆነለትም እንጂ አርቲስት ነበር አላሉኝም እንዴ? ጨቀጨቀው አይደል? በጣም በጣም እሱ ካልተሳካለት አርቲስትነቱን ለማንቻት ሞክሪው። ጎተተ ከመጣመጣው ቀን ተስበህ የምትደርስበት ቀን ይበልጣል። እንዴ አንተ ጧጧት አንድ ቅኔን ጣል አርገ ተውጣለ። እኔ ቀኑን ሙሉ እሱን ለመተርተር ፍደኝስ በለውላለሁ። የገዛ ባሌን ሳታልለው ነበር። Action! በክብር የሰጠው ልጅ በክብር ትመልሳለህ? እሺ አንተ ናጥጪ በፍጹም መኖር አልችልም። በዚህ ያህል ጨካኝ መሆን ነበረብሽ? ይኸው አሁን ከሚያሳዝነው ልጅ ጋር ከትንሹ ልጅ ጋር ብቻዬን ተባትቼ ቁጭ ብዬ ብቻዬን በኢትዮጵያ ብር በመክፈል የሶሬ ደንበኛ መሆን ይቻላል። በብር ለምትከፍሉ ደንበኞች በንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ ቀጥታ በባንክ ቁጥር በማስገባት ወይም ባጭር ቁጥር ዩኤስኤስዲ ብር በመክፈል መመዝገብ ይቻላል። በተጨማሪም በኢንተርኔት በአሞሌ ሲቢኤ ብር፣ ሄሎካሽ ወይም ኤምኤ ብርና ኤም ዋሌት በመክፈል በቀላሉ መመዝገብ ይቻላል። ሌሎች የመክፈያ መንገዶችን ለማግኘት ሶሬ ድረገጽ ላይ በመግባት ፔጅ ክፍሉ የሚለውን ሊንክ ይጫኑ ወይም subscribe.sorare.com ጎብኙ። በውጭ አገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በክሬዲት ካርድ ወይም ዴቢት ካርድ በማስገባት በቀላሉ መመዝገብ ይቻላል። ወይም የሶራሬና አፕሊኬሽን በማውረድ በጎግል ፕሌይ ወይም አፕ ስቶር ውስጥ በተመዘገበው ክሬዲት ዴቢት ካርድ በመጠቀም መክፈል ይቻላል። በተጨማሪም ከዚህ በታች በተጠቀሰው ስልክ በመደወል ክፍያ መፈጸም ይቻላል።